ሶሻል ሚዲያ ከዚህ በኋላ ስለ ላይክ እና ሼር የምናወራበት ቦታ አይደለም። ብዙ ድርጅቶችና ግለሰቦች ሚሊዮንሶችን ያወጡበት ያለ ኢንዱስትሪ ነው። ከዚህ በፊት ያልነበረና ባልተለመደ መልኩ ብዙ ብራንዶች ለኮንቴንት ክሬተሮች፣ ለኢንፍሉዌንሰሮች እና ፔድ አድቨርታይዝመንት ለሚሰሩላቸው ኤጀንሲዎች ብዙ ሚሊዮንሶችን ነው ያወጡ የሚገኙት። ከዚህ በፊት ሰምተናቸውም ሆነ አይተናቸው የማናቃቸው ብራንዶችን ኦቨርናይት በጣም ብዙ ቦታ ሲተዋወቁም ተመልክታችሁ ሊሆን ይችላል። እንደኔና እንደናንተ ያሉ ግለሰቦች ደግሞ ያላቸውን ኮምፒውተርና ኢንተርኔት ኮኔክሽን በመጠቀም ብቻ ጥሩ ገቢ ያገኙበትም ይገኛል። ጥሩ ፓርትም ምን መሰላችሁ? በደንብ ስኪሉን እስካዳበርን ድረስ ሁላችንም ልናደርግ የምንችለው ነገር ነው። ሶሻል ሚዲያ ማርኬቲንግ አሁን ባለንበት የዲጂታል ዓለም ውስጥ በጣም በፍጥነት እያደገ ያለና ጥሩ የሚከፍል የሚባል ስኪል ነው። በደንብ አስቡት። ሁሉም ቢዝነሶች በሚባል ደረጃ ደንበኞችን ይፈልጋሉ። ደንበኞቻቸው ደግሞ የት ነው ያሉት ስንል ጊዜያቸውን የሚያጠፉት ሶሻል ሚዲያ ላይ ነው። ኢንስታግራም ላይ፣ ቲክቶክ ላይ፣ ሊንክድኢን ላይ እና ሌሎችም ፕላትፎርሞች ላይ ነው። ይህንን እድል ማርኬተሮች ጠንቅቀው ያውቁታል። ብራንዶች ደግሞ በደንብ ይጠቀሙታል። እናንተ ደግሞ ይህንን ስኪል እስካዳበራችሁና እነሱን እስካገዛችኋቸው ድረስ ጥሩ ገቢ ማግኘት ትችላላችሁ። ችግሩ ግን ምን መሰላችሁ? አብዛኞቻችን ሶሻል ሚዲያ ማርኬቲንግን በተሳሳተ መንገድ ነው የምንረዳው። አብዛኛው ሰው የሚያስበው ሶሻል ሚዲያ ማርኬቲንግ ጀስት ፖስት ማድረግ እንደሆነ ነው። ነገር ግን ያ አይደለም። ሶሻል ሚዲያ ማርኬቲንግ ከዛ ባለፈ ስትራቴጂዎችን ማዘጋጀት፣ ኮንቴንቶችን ማዘጋጀት እና ኮንቨርዥን ተጠቅመን ሰዎች የሆነ አክሽን እንዲወስዱ ማድረግ ነው። ሰላም እንዴት አላችሁ? ላምላክ ነኝ። በዚህ ቻናል ከተለያዩ ቦታዎች ተመሪያቸው የጠቀሙኝና ጄኒዩንሊ እናንተን ይጠቅማቸዋል ብዬ የማስባቸውን ነገሮች ስለማጋራችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ከዚህ በፊት በሰራሁላችሁ ቪዲዮዎች ዲጂታል ማርኬቲንግ እንደምሰራ ነግሬያችሁ ነበር። ትክክል ነው። ያን ስላችሁ ግን ዲጂታል ማርኬቲንግ በጣም ሰፊ ነው። በጣም ብዙ ኮንሴፕቶች ነው ያሉት። የፒፒሲ፣ ኢሜል ማርኬቲንግ፣ ሶሻል ሚዲያ ማርኬቲንግ እና ሌሎችንም አካቶ ነው የሚይዘው። አሁን የዘረዘርኩላችሁን የዲጂታል ማርኬቲንግ ስራዎች ሰራቸዋለሁ። ነገር ግን ኤቭሪ ሲንግል ላይ የማደርገው ነገር ምንድነው ካላችሁኝ ኮፒራይቲንግ እና ሶሻል ሚዲያ ማርኬቲንግ። ስራውን የጀመርኩት ለስሞል እና ሚዲየም ኢንተርፕራይዝ ለሚባሉ ትንንሽ ድርጅቶች ፍሪላንስ በማድረግ ነበረ። ከዛ በኋላም የናይል ፕሮሞሽን ውስጥ ሶሻል ሚዲያ ማናጀር እና ኮፒራይተር በመሆን አገልግያለሁ። በአሁኑ ሰዓትም ከሁለት ድርጅቶች ጋር በዲጂታል ማርኬቲንግ እየሰራሁ እገኛለሁ። ከዛ በተጨማሪም በሚኖረኝ አንዳንድ ጊዜ ደግሞ ፍሪላንስ አደርጋለሁ። በዛሬ ቪዲዮም ሶሻል ሚዲያ ማርኬቲንግን ተምራችሁ የገቢ ምንጭ ማድረግ ለምትፈልጉ ወይም ደግሞ የራሳችሁ ቢዝነስ ኖሯችሁ ማሳደግ ለምትፈልጉ ሰዎች እያንዳንዱን ነገር ብሬክዳውን አድርገን ስለምንመለከት እስከ መጨረሻው አብራችሁን ቆዩ። በመጀመሪያ የምንመለከተው ምንድነው ሶሻል ሚዲያ ማርኬቲንግ ምንድነው? በእርግጠኝነት ብራንዶች የተለያዩ ሶሻል ሚዲያዎች ላይ ፖስት ሲያደርጉ ተመልክታችሁ ሊሆን ይችላል። ቲክቶክ፣ ኢንስታግራም ላይ፣ ሊንክድኢን እና ሌሎችም ላይ። ከዛ በተጨማሪም የፔድ አድቨርታይዝመንት ስፖንሰርድ ብላ የምትመጣውን የማስታወቂያም ተመልክታችሁ ይሆናል። ሶሻል ሚዲያ ማርኬቲንግ ይሄ ብቻ ነው ወይ ካላችሁኝ አይደለም። ሶሻል ሚዲያ ማርኬቲንግ ፖስት ከማድረግና አድ ከመስራትም ሰፋ ይላል። ሶሻል ሚዲያ ማርኬቲንግ የሶሻል ሚዲያ ፕላትፎርሞችን በመጠቀም ሰርቪስ ወይም ፕሮዳክት ከዛም በተጨማሪ ፐርሰናል ብራንዶችን የምናሳድግበት የማርኬቲንግ ስትራቴጂ ነው። አሁን ሶሻል ሚዲያ ማርኬቲንግ የማርኬቲንግ ኮር ፒላር ከሚባሉት ውስጥ ይጠቀሳል። ምክንያቱም ደግሞ አሁን ባለንበት የዲጂታል ዓለም ቢዝነሶች ኦንላይን ካልሆኑ ኢንቪዚብል ነው የሚሆኑት። ማንም ኖቲስ አያደርጋቸውም። ሰዎች አልተመለከቷችሁም ማለት ደግሞ ከናንተ ሊገዙ ወይም ደግሞ ሰርቪስ ሊጠቀሙ አይችሉም ማለት ነው። ሶሻል ሚዲያ ማርኬቲንግ የሚያደርግልንን 4 ነገሮች ልንገራችሁ። የመጀመሪያው ብራንድ አዌርነስ ሲሆን የዛን ድርጅት ስም በሰዎች አእምሮ ውስጥ እንዲቀርና የሆነ አይነት ትረስት እንዲፈጠር ነው የሚያደርግልን። ሁለተኛውም ኦዲየንስ ኢንጌጅመንት ነው። ማለትም ያላችሁን ኦዲየንስ ወይም ፎሎወር ኢንጌጅ እንደሆኑና ኢንተረስትድ ሆኖ እንዲቆዩ ለማድረግ ያገለግለናል። ሶስተኛውና ዋናው ስራ የሚሰራበት ነገር ቢኖር ደግሞ ሊድ ጀነሬሽን ነው። ሊድ ጀነሬሽን ማለትም ኦዲየንሶቻችንን በኋላ ላይ የኛ ሰርቪስ ሊጠቀሙ ወይም ፕሮዳክታችን ሊገዙ የሚችሉ ሰዎችን ኮሌክት የምናደርግበት ሜተድ ነው። አራተኛውና የመጨረሻው ስራ ደግሞ ኮንቨርዥን ነው። ያ ማለትም በተለይ የሶሻል ሚዲያ ማርኬቲንግ ስራዎች የሰበሰብናቸውን ኦዲየንሶች ወደሚከፍል ደንበኛነት የምንቀይርበት ሜተድ ነው። ስለዚህም በሶሻል ሚዲያ ማርኬቲንግ ከሪራችሁን ለመጀመር አስባችሁ ወይም ደግሞ የራሳችሁን ቢዝነስ ለማሳደግ ያሰባችሁ ሰዎች ይህንን መረዳት የመጀመሪያው ስቴፕ ነው። በእርግጠኝነት ነው የምላችሁ ይህን ነገር በትክክል ከተረዳችሁ ሶሻል ሚዲያ ማርኬቲንግን በተለየ መንገድ እንደምትመለከቱት አልጠራጠርም። ስለዚህ በሁለተኛነት ደግሞ ሶሻል ሚዲያ ማርኬቲንግ ለምን የኛ ጠቃሚ እንደሆነ እንመለከታለን።